በከተማ ውስጥ ያለውን የትራንስፖርት ችግር ለመቅረፍ የብዙሃን ትራንስፖርት አገልግሎቶች በስፋት በከተማዋ ላይ አገልግሎትን እየሰጡ እንዳለ ይታወቃል። በዚህም እንግዲህ በተለይ ደግሞ በአንበሳ አውቶቡስ አገልግሎት ድርጅት እንኳን በቀን ውስጥ በአማካይ ከ531 ሺህ በላይ መንገደኞችን የማንቀሳቀስ አቅም እንዳለው ይነገራል። በዚህም እንግዲህ በከተማ ውስጥ በተለያዩ አቅጣጫዎች ላይ ይህንን አገልግሎት እየሰጠ እንዳለ የምንመለከተው ነው። ስቴዲየም አካባቢ በሚገኘው አንበሳ አውቶቡስ ተርሚናል አካባቢ ነው ያለ ነው። በዚህ ቦታ ላይ እንግዲህ ወደ 95 ያህል የአንበሳ አውቶቡስ ባሶች እንዳሉ ይነገራል ማለት ነው። በዚህም እንግዲህ ወደ 17 ያህል የከተማዋ የተለያዩ አቅጣጫዎች ስምሪት ላይ አገልግሎት እንደሚሰጡ ነው የተገለጸው። ሆኖም ግን ተገልጋዮች በዚህ አካባቢ ላይ አገልግሎቱን እያገኙ ቢሆኑም ከዚህ ጎን ለጎን የሚያነሷቸው በርካታ ጥያቄዎች አሉ። በተለይም ደግሞ የትራንስፖርት አቅርቦቱ፣ የሰዓት አጠቃቀም፣ እንደዚሁም ደግሞ የስምሪትና አጠቃላይ ያለው የተናቦ የመስራት ጉዳይ ችግር እንዳለና ይህም ሊፈታላቸው እንደሚገባ ነው የሚያነሱት። ይኸው አንድ ሰዓት ሆኖናል። ሰዓት ላይ ችግር አለ። አሁን የቁርስ ሰዓት ተብሎ ነው የቆመው ይሄ ሁሉ ባስ። ከዛም ስትመጪ ችግር አለ፣ ከዚህም ስትሄጂ ችግር አለ። እስከ መቼ እንደሚፈታ ግራ የሚያጋባ ነገር ነው። ይሄ ሁሉ የተሰናደ ይሄ ሁሉ አውቶቢስ አለ፣ ግን ባዶን ቆሞ ነው የምታዩ። እኛ ይመጣል ብለን እዚህ ውለናል። ምን ብለዋቸዋል? ጠይቃቸዋል? ስንጠይቃቸው አሁን ወጣች፣ እንደገና ደግሞ ቆዩ ጠብቁ። የሰዓት ችግር ብቻ ሳይሆን አሁን የስምሪትና የሹፌር መሀል ላይ እዚህ የሚመጣው ማለት አጭር መስመር ይሂድ ይባላል። አጭር መስመር ማለት ሽሮ ሜዳ ወይንም ደግሞ ፈረንሳይ ማለት ነው። ከዛ ሲመጡ ሹፌሮቹ ምንድን ነው የሚሉት? አንሄድም፣ ወደዛ አንሄድም ይላሉ። እንደዚህ ተሰልፈዋል። የሻይ ሰዓት 4 ሰዓት ነው እናውቀዋለን፣ ግን የሻይ ሰዓት ሳይሆን ነው እዚህ ጋር የሚቆሙት። ለምንድን ነው ስምሪት የማይደረገው? አሁን ይኸው 31 ነው እኛ ቆመን፣ አንድም ሳይመደብ ወደ የአቅጣጫው 531 ተመድቧል። ወደ አንድ መስመር ብቻ ነው የሚያደሉ። ትክክለኛ አገልግሎት እየሰጡ አይደለም። በዚህ በስቴዲየም አካባቢ በሚገኘው የአንበሳ አውቶቡስ ተርሚናል ተገልጋዮች የሚያነሷቸውን የተለያዩ ቅሬታዎችን ለመፍታት የተለያዩ አማራጮችን እየተጠቀሙ እንዳለም ተገልጾልናል። ቋሚ መስመር አለ፣ ግን እዚህ አሁን ረጅም መስመር ሰርተን ስንመጣ የምናስተካክለው 31 እና ፈረንሳይ እየሄድን ነው። ወደ ሽሮ ሜዳ እና ፈረንሳይ የምንሄደው ሰዓት ለማስተካከል እንጂ አውቶቡሶቹ በስተው አይደለም። ሰዓት ለማስተካከል 30 ደቂቃ 40 ደቂቃ መኪና ላለማቆም ነው ወደዛ በብዛት መኪና የሚሄደው። በቁርስ ሰዓት ግን ቁርስ እንደውም የሚበላው 95 አውቶቡስ እዚህ አይበላም፣ እዚህም እኛም አናስበላም። በየቀጠናቸው ነው እና እኛ ደግሞ ሰው በበዛበት ቦታ እና እንትን ባለ እያዟዟርን ነው የምናሰራው። ሰው ሲበዛ 12 ሰዓት የሄደ 61 አሁን ከዚህ 12 ሰዓት የሄደ 61 ሁለት ተኩል ይደርሳል። እዚህ ሁለት ተኩል ነው የሚደርሰው። በጣም መንገዱ ክራውድድ ነው። ያለን አቅም እንግዲህ ከአንዱ አንዱ እያዟዟርን ነው የምናሰራው።